እንደምናችሁ ደህና ናችሁ ወይ? እንዴት ናችሁ? ሰሞኑን በረታችሁ አላችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ ተመልሼ መጥቻለሁኝ አሳያችሁ ቤቴ ባለው ነገር አንድ ምግብ ልሰራላችሁ ፈልጋለሁ። ቤቴ ፍሪጅ ውስጥ ያሉትን አትክልቶች ተጠቅሜ እናንተም በቤታችሁ ያለውን ተጠቅማችሁ አትክልቱንም ምኑንም እንዲሁ ለመስራት ትሞክራላችሁ ማለት ነው። እኔ ያሰብኩት እንግዲህ ኪንዋ፣ ስፒናች እና እንደገና ደግሞ ትንሽ ቺክን አድርጌ አንድ ዲሽ ለመስራት ነው ያሰብኩት። እንደምትወዱት እርግጠኛ ነኝ። እኔ ምግብ በማቀርብላችሁ ጊዜ እናንተ ይሄንን እኔ ያቀረብኩላችሁን ተከትላችሁ እናንተ ደስ ያላችሁን ተመሳሳዩን ወይም ደግሞ ቤታችሁ ባለው ነገር ግዴታ እኔ የተጠቀምኩትን ነገር መጠቀም የለባችሁ። በቤታችሁ ባለው ነገር ጤነኛ ለቤተሰባችሁ የሚስማማ ምግብ መስራት ትችላላችሁ። እኔ አይዲያ ነው የምሰጣችሁ ምን መስራት እንደምትችሉ ለማለት ነው። እና ዛሬ ለመጀመሪያ ጊዜ እዚህ የመጣችሁ ሰዎች እንኳን ደህና መጣችሁ። እባካችሁን ተከታተሉን፣ ሰብስክራይብ አድርጉ፣ ኮሜንት አድርጉ፣ ላይክ አድርጉ። በጣም እናመሰግናለን ሰፖርት ለምታደርጉኝ ሰዎች። አሁንም ደግሞ ኮንቲኒየስሊ ሰፖርት ለማድረግ የተነሳችሁ ሰዎች በጣም አመሰግናችኋለሁ። እንግዲህ ምግባችንን ለመስራት እንሂድ። ቴንክ ዩ። ስለዚህ እንግዲህ ዛሬ እኔ ልጠቀምባቸው ያሰብኩትን ነገሮች ላሳያችሁ። እዚህ ጋር የፈረንጆች ቃሪያ ትንሽ ተከትፎ አለን። እዚህ ጋር ደግሞ ማሽሩም እና ሽንኩርት አለኝ፣ ስፒናች፣ እንደገና ይሄ ደግሞ ብራስል ስፕራውትስ ይባላል። እንደ ትንንሽ ጥቅል ጎመን ማለት ነው። እና ይሄ ነገር አቫይለብል ካልሆነ እናንተ ያላችሁበት አካባቢ ከሌለ አበባ ጎመን፣ ብሮኮሊ፣ የተለያየ ነገር ለመጠቀም ይቻላል። ስለዚህ እንደዛ ነው። ይሄ ኪንዋ ነው። ኪንዋ ይሄንን ይመስላል። ከዚህም በፊት አሳይቻችሁ አውቃለሁ። ኪንዋ እሱም ኪንዋ ቤታችሁ ከሌለ ራይስ ማድረግ ይቻላል። ወይም ደግሞ የኪንዋ ሪፕሌስመንት የሆነ ነገር ሌላ ብራውን ራይስ፣ ዋይት ራይስ፣ ኤኒ ራይስ ማድረግ ትችላላችሁ። ኮሊፍላወር ራይስ፣ ብዙ አይነት ሪፕሌስመንት አለው። ግን ኪንዋ ብዙ ጥቅም አለው። እሱን እየሰራን እያለ እነግራችኋለሁ። ሌላ የምጠቀመው ቺክን ነው። ቺክን ብሬስት እንደዚህ ቀጠን አድርጌ ቀጥቅጬዋለሁ በደንብ ካዘጋጀሁት በኋላ። ከዛ ይሄንን ቀምመን እንጠብሰዋለን። እና እንግዲህ አሁን እንጀምር ማለት ነው። ኦኬ፣ አሁን እንግዲህ ለቺክናችን የምንጠቀመውን ቅመም እዚህ ጋር እናደርጋለን። እኔ የምጠቀመው ሮዝሜሪ፣ ጋርሊክ፣ ፓፕሪካ፣ ፔፐር ፍሌክስ ወይም እቺ እንደ በርበሬ የምትመስለዋን ቅመም፣ እንደገና ደግሞ ኦኒየን ፓውደር ወይም የሽንኩርት ፓውደር፣ ጋርሊክ ፓውደር። እነዚህ እኔ የተጠቀምኳቸው ቅመሞች ናቸው። ቤታችሁ ያለውን ቅመም መጠቀም ትችላላችሁ እናንተ። ግን አሁን የምነግራችሁ ነገር ቺክን በጣም በተለይ ደግሞ ቺክን ብሬስት ወይም ደግሞ የቺክኑ መላላጫ የሚባለው ፓርት ነው። ብዙ ፍሌቨር ስለሌለው በደንብ አድርገን ሲዝን ስናደርገው ጥሩ ነው ልላችሁ ፈልጋለኝ። ስለዚህ የምትጠቀሟቸው ቅመሞች ለቺክኑ ጥሩ ፍሌቨር የሚሰጠውን ቢሆን ይመረጣል። እና በፊት ለፊቱን በጀርባውን በደንብ አድርገን ሲዝን እናደርገዋለን ማለት ነው። ከዛ በኋላ ይሄንን ከጨረስን በኋላ መጥበሻችንን እናግልና ዘይት እናደርግበታለን። መጥበሻችን ላይ ያደረኩት ዘይት እኔ አቮካዶ ኦይል ነው። እናንተ የተመቻችሁን ኦይል በቤታችሁ ያለው ማድረግ ትችላላችሁ። ቤታችሁ አቮካዶ ኦይል ካለ ወይም ግሬፕ ሲድ ኦይል ካለ ደግሞ እሱ ይመረጣል ማለት ነው። አሁን ቺክኑን መጥበሻው ላይ እናደርገዋለን። መጥበሻው ላይ ከአንድ 3 ደቂቃ በአንድ ሳይድ 3 ደቂቃ በሌላ ሳይድ አድርገን እናበስለዋለን። ቺክኑ እየበሰለ እያለ ብራስል ስፕራውቱን እንቆራርጣለን። እንግዲህ ቅድም እንደነገርኳችሁ በቤታችሁ ብራስል ስፕራውት ከሌለ ፍሪጃችን ውስጥና ፓንትሪያችን ውስጥ ያለውን ቬጅቴብል ነው የምንጠቀመው። ብሮኮሊ፣ ኮሊፍላወር፣
እንደገናም ደግሞ ስኳር ድንች የተገኘውን በቤታችሁ ያለውን ቬጅቴብል መጠቀም ትችላላችሁ። የተጠቀምኩት ቅመም ለዶሮ የተጠቀምኩት ቅመም ነው። እሱን ጨው፣ ቁንደ በርበሬ አድርጌ ከዛ ደግሞ ትንሽ ዘይት እናደርግበታለን። አሁንም እንደገና የተጠቀምኩት ዘይት የአቮካዶ ኦይል የሚባለው ነው። እናንተ ያላችሁን ኦይል መጠቀም ትችላላችሁ። ኦቭኑን 400 ዲግሪ ፕሪሂት አድርጋችሁ እንደዚህ ካቀላቀላችሁት በኋላ ሜቢ ከ25 እስከ 30 ደቂቃ ወይም ደግሞ ይሄ ብራስል ስፕራውትሱ ትንሽ ደረቅ ወይም ደግሞ ካራመላይዝድ ነው የሚሉት በዚህ ሀገር ደረቅ እስኪልልን ድረስ እናበስለዋለን ማለት ነው። ከዛ እናወጣዋለን። አሁን ቺክኑ ደርሷል። ስለዚህ እናወጣዋለን። እንደዚህ አይነት መልክ ሲይዝ ማውጣት ነው። ከዛ ቺክኑ እንዲቀዘቅዝ እናደርገዋለን ስላይስ ከማድረጋችን በፊት። ከዛ በኋላ ደሴም መጥበሻ ላይ አቮካዶ ኦይል ትንሽ እናደርግና ከዛ በኋላ ማሽሩም፣ ኦኒየኑን እንደገና ደግሞ የፈረንጁን ቃሪያ አንድ ላይ አድርገን እንጠብሰዋለን። ትንሽ ጠበስ ካለ በኋላ በሰል ካለ በኋላ ነው ቅመማ ቅመም እዚህ ላይ ማድረግ ያለብን። ቢኮዝ ማሽሩም ብዙ ጊዜ ውሃ ስለሚይዝ ቅመም ደግሞ ሲደረግበት የባሰ ውሃውን ስለሚያወጣው ጥሩ ጣዕም አይኖረውም። ስለዚህ መጨረሻ ላይ ነው መደረግ ያለበት ማለት ነው። ማሽሩሙ በስሎ አውጥተነዋል። አሁን ደግሞ ኪንዋችንን እንቀቅላለን። 1 ኩባያ ኪንዋ በ2 ኩባያ ውሃ ነው የሚቀቀለው። ከዛ በኋላ በደንብ ከበሰለልን በኋላ እንደዚህ ፈርፈር አድርገን እናወጣዋለን ማለት ነው። ኪንዋ ብዙ ጥቅም ያለው ነገር ነው። ሱፐር ፉድ ከሚባሉት መካከል ነው። ግሉቲን ፍሪ ነው። ሃይ ፕሮቲን አለው፣ ፋይበር አለው፣ አንቲኦክሲደንት አለው። ስለዚህ በጣም ጠቃሚ ነው ማለት ነው። እንደገና ደግሞ ይሄንን ቺክናችንን እንደዚህ አድርገን እንከታትፈዋለን ማለት ነው። እና ከዛ በኋላ ደግሞ ስፒናቹን እንደዚህ አድርገን ለመበላት እንደሚመች አድርገን እንከትፈዋለን ማለት ነው። አሁን ደግሞ ትንሽ ሶስ እንሰራለን። ታሂኒ ላይ ሎሚ አድርገን እንደገና ደግሞ ትንሽ ኦሊቭ ኦይል፣ ማር እና ደግሞ ውሃ ነው የምናደርገው። ቢኮዝ ታሂኒ የመወፈር እንትን ስላለው እንዳይወፍርብን የሚወፍር ከመሰለን እስከምንወደው ቀጠን እስከሚልልን ድረስ ትንሽ ውሃ ጠብ እያደረግን እንደዚህ እንመተዋለን። ይሄንን እንግዲህ አሁን የምንበላው ምግብ ላይ ከላይ ፈሰስ ለማድረግ ነው የሰራ ነው። እሺ እንደምታዩት እንግዲህ ሁሉ ነገር ደርሷል። አሁን እንግዲህ የምናደርገው እንዴት አድርገን አቀላቅለን እንደምንበላው ላሳያችሁ ነው። እዚህ ጋር እንግዲህ ኪንዋችን አለ እና ኪንዋውን እዚህ ላይ እናደርጋለን። ከዛ ከኪንዋው ቀጥሎ ስፒናቹን እናደርግና እንግዲህ እዚህ ጋር ትንሽ ዘቢ ወይም ክራምቤሪ ካላችሁ ማድረግ ትችላላችሁ። ካልፈለጋችሁ መዝለል ይቻላል። እኔ ግን እንደዚህ የሚቆረጣጠም ነገር ምናምን ስለምወድ ዋልነት እንደዚህ አደረግኩኝ። ከዛ ይሄንን በደንብ እንደዚህ አድርገን ሳህናችን ላይ እንቀላቅለዋለን። እንግዲህ የሰራነውን ቬጅቴብል ይሄ ማሽሩም፣ የፈረንጅ ቃሪያ እና ሽንኩርት አንድ ላይ ተጠብሶ ነው እንደዚህ እናደርጋለን። ከዛ ደግሞ ይሄኛው ብራስል ስፕራውትስ ነው። እሱንም እንደዚህ እናደርጋለን። ከዛ ደግሞ ቺክኑን
እናደርጋለን። ዛሬ ቅድም የሰራ ነው የተሂኒው ሶስ ነው። እሱን የምንፈልገውን ያህል ተሂኒ ማታገኙ ከሆነ ሌላም አይነት ሶስ መስራት ይቻላል። በፒናት ባተር መስራት ይቻላል። እንደዚሁም ደግሞ የኮምጣጤ የሎሚ የዘይት እና አንድ ላይ ቀላቅሎ መስራት ይቻላል። ግን ይሄንን ይመስላል ሳህናችን ማለት ነው። ለተከታተላችሁን እናመሰግናለን። መልካም ሳምንት። እግዚአብሔር ከእናንተ ጋር ይሁን ባይ